ክዶል ነበር ታ እኔ አናደው እንደዛ ቢሆን በጣም ደስ ይለኝ ነበር ለምን እንደዚህ ተለያየሽ ሻይ ፈረሽ እንት ነው ወድ ቫዮለንስ ምንም አይ የእንትን እንዴ እ ማሽን እንት ነው አይ ቲፒካል ነው ማለት መበቀል አንተ በቀለኛ ሰው ሲበቀል ነው ደስ ይለው አይነስ አይደለም ላይ ሲለው አራኔ ሲካል ተበቀለ በጣም ነው ምናደረው ካልተ በቀለ በጣም ነው ሙቪ ላይ ምናምን እንድብቀለ አለ እኔ እንደ ባትማን መስሎኝ ነበር ስማ እንድብቀለ ጀነራል እኮ ነው እንድብቀለ እንድሞ በቀለ እንት ነው ልጅ ይያለ ያባቱ ነው ያሰቃዩበታል ነው መቀዳዳ አይጥውታል ሲገል ሌቦ ጣባሳ አለበት ጣባሳ ግድ ነው ስለዚህ ጣባሳ ይፈልገየ የእንድንስ በቀለ ጣባሳ ያለበት ከዛ ልክ ሊገል ነው ሲል ለቀስ ይወዳል ልጅ እሱ ልጅ ነው አሁን አልሸጥም ብላ የሌለ አውሮፓዎች ጭስበጭስ እንዴ ወደ አፍሪካ መጣው አንዳጅ አረባከ አረፈለግ ፈለግ አርጋል አሁን እኮ ሚቀርብ ነገሩላ ትሸጣለ ታቃለህ ለነዳጅ ሚቀርብ ነገሩላ ተገረኛ አረ ነዳጅ ማንኛ ጋር የማድንና ምናም ሚኒስተር ታከለውማ መዳናለም አረ ታከለውማ በመረ ታከለውማ ብልጥኮ እንዴ ብልጥ ነኝ ከሚባሉት ይወት ሰላም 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 በኤርትራኛ ሰላም ታንዲ ከመይ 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 how easy አመሰለኝ ግን እሺ ዛሬ አልመሰለ እሺ እንተን ይበል እዩ ምንድነው እሺ አዎ ምንድነው ዝም ብሎ ለመምሰል ቆይ ይችላል ቆይ ሲጀመር የኤርትራ ኦፊሻል ትግርኛ ነው ኖርማል ቆይ ቆይ የኤርትራ ኦፊሻል ቋንቋ ምን ይባላል ትግርኛ ነው አረብኛ ማላችሁ መሰለኝ አረብ ማረብ አይደለም ትግርኛ ይባላል ስሙ ትግራይ ነው የሚባለው እይ ሲያስተረደው እና እኔ ደግሞ የምር መሰለኝ ማርያምን የምር እንደዚህ ትግራይ ነው የሚባለው እይ ሲያስተረደው ትግርኛ ነው ትግራይ ለምን በቃ ትግራይ ነው የሚባለው ግን ቋንቋው ምንድነው ትግራይ ያምር ትግር አገራታችሁ ንገሩት ምኑ ላይቭ ሳይሆን ክሊፕ ነው ክሊፕ ነው በጣም ውድ ለዘፈኑ ግን ይሄ ነው ዊኒ ሆነ አለ ምንድን ነበር ቅድሚያ በእናትሽ ሷን ቀንጨብ ይሁን አጀማመሩ ሚያምር ይጎደለን ትንደረረረድን ደረረድ ማለት ይሄ አንደኛ በጣም በጣም ሰማት ያለበት ሰው ጎበዝ በቂ ሀዲ ረፍት ይህ የነሽው አንደኝ ጊዜ ይመስላል አስተያየቷ ግን ይጣበ ማለት ማለት ስማ በቃ ትክክል ለካሜራ ነው የተቀመጠችው ልክ ነሽ የሸው አንደኝ የሆነ ዘፈን አለ ጥርስሽ ላይ ምሰል ያስቀዋል ሻምር አይ ንቀሳይ ንግዲ ወሶ አንዴ አምስት ሰዓት ያለው
ሰዓት ሰበይ ፍሌ come on ጊታሮቹ ግን ሲያምሩ ድምጻቸው በጣም ራሷ እኮ ነች የምትጫወተው ያለስካ ማች ነው ይሄ ማች መስላል ማገምለታችን ነገር ኢንዲኒያ ምናምን በጣም ከዛ በፊት ነው አረ በማርያም አረም ይርግጠኛ ነው አረ ከዛ በፊት ነው ድንኳን ይያሉ ጭስ እኔ እንጃ እኔ ግን ከዛ በፊት መሰል ስንት ባህናው ዘጠና ቤት ውስጥ ነው የምገምተው አይ ማርያም ላይ አሪፍ ሰው ነው የሰራለት እኮ by the way he's a legend እኮ ኤርትራ አንደኛ ምንድነው የቀጸል ሰማል የሆነ ነገር ፍቅር ማለት ነው ያለ ነገር እኮ ኤርትራዎች እኮ እንትን ሳይክል ያሻሉ ይሁንለታው ማናም ነው ይሄዳል ቼክ አንተ ጋር በሰይክ ጋሙ ስባህ ማለት ቀረብ አንደ አላ ወስ ማራስ ኤሊል ለስባክ ሽመይ 90 ነው ይሄ እንትል በባንድ ታውለ በባንድ ቢሰራ ይዘፈን በጣም ነው ላይቭ ምናምን ላይቭ ቢሰራ ሰማይ ሙዚቃ ከነ ቀይር ይዘፈን ነው ዳማ ነው ፈሰፈ በኪቦርድ መሰራቱ በጣም እንት ይጎዳይ ነው ብዙ ፍርሾች በቃ ለሮማንስ ቢሆን ክሊፕ ነው የተሰራ። ማራ አባና ኪፎ ዞራጋ ጎ አፍኩልሽ አትመልሽ የዮጣ ነው የሚመጣው ወይስ አይደል? ደምብል ጋሻ ተሰሚ ለሃንንዳ ለጣም ተመቸኝ ከደድ እንኳን ተፈተን ይዋለ ለከዘው ለቆላ አልሰሙ አብረን እንሰማዋለን እኮ ብዙ ጊዜ እኔ ያኛው ዘፈን ነው ወደም ማርያም እኔ ማልሰሙ የለኝም የሆነ የሀገር ራስ ይዘፈኗል ኢትዮጵያን የካድኳት የሚመስልኝ ስለ ኤርትራ የምን ብትሾፈኝ ይመስለኛል። አይ ቆይ የሆነ ነገር ቢወራ ራሱ ያለ ኤርትራ ሰበብ ነው የሚፈልጉ ልጅቷ ግን እኔ ደስታ ግን ለምን አልክ? አይ ሙዚቃው ነው ትንሽ ያስናርገውና እሺ ልጅ ይባል የድሮ ግን አይ ሲዝናን ሆነ ወንድ ኦፊስ ያለ ነው ይመስል ሸሚዝ በከ ግድሮ ስራት ያለው ሰው አንተ የኤርትራ ሰው እኮ ኦ ራሱ በእኛ አክቲንግ ግን ጎበዝ ነው ይሄ የሆነ ካሜራ ላይ ያለ ይመስል የምር ይወጣታ መስል አዘላ ተረሻት በህዝብ ግን አላለቀም የሚገርም ነገር ዝሩ ድጋሚ ኮል አሃ ደግሞ ሁለት ቪዲዮ ሁለት ዘፈን ያደረው ደርቦ ነው
ይሄ ነገር እንትል ለኛ ሀገር እንትል ለተቀመጥ ነበር ፊልም ላይ እንጃ ለምን እንደሆነ አይገባኝ እንትኑን ለማርዘም ይሁን እኔ የሆነ ዩቲዩብ ላይ የሆነ አልጎሪዝም ላይ የሆነ ጥቅም አለ እኮ አለ ደግሞ ሜ ስለመጣ ብቻ እነሱን ያመር ገል ሊሆን ይችላል ማርያምን እስቲ እናታ ደግሞ ሌላ ደግሞ እስቲ ልክ የዛ አይነት ክሊፕ የዛ አይነት ኤርትራ እስቲ የታላችሁ ላኩ ሊንክ እንጂ ምንድን ላኩ በደንብ እስቲ የኤርትራ ፋኖች ቃሉን እኮ ይኖሩናል አንዴ ኩልኩል ለዘው እናትሽ እና ማለት ኢትዮጵያኖች እኮ ላይሽ የኤርትራው ነው ኩሉ ካዩ ኩሉ ናቸው አውራ ይሄ ምንም ጥርጥር የለውም እሺ ማለት የኩልነት ጥግ ነው እኔ ግን ያው ማት ማታዩ ኩል ናቸው አይ ደስ ይበላችሁ ወይዘው እኔ ጋራንቲ ኩል የሚያዩ ማለት እኔ ማዩ ባይኒ ኩል ሁሉም ሰው ማኩል አይደል ኩል ሚሎና ኩል ሚሎም ኩል ኩል ኦኬ አረ ያውራ ኩል ነው ለይ ያውራ ፋም ነው በቃ ኩል ለምን ይገባለት ላይክ ሼር ኮመንት ሰብስክራይብ ማረግ እንዳረሱ መሻሻል